እሺ ድንግልናህን ያጣኸው መቼ ነው? ማለት ስንት ያክፈል ነው መሰለሽ? ይቅርታ ግን አይ ቲንክ 7 ወር። ምን አድርገሽ ይዛል? ሰላም ዘኖቪች ነን። ዛሬ ደግሞ በአዳባሪ ኢንተርቴንመንት መተንላችኋል። ዘና ፈታ እንደምናደርጋችሁ አንጠራጠርም። ምንድን ነው ጨዋታው? ጨዋታው እንጠያየቃለን። ያልመለሰ በርበሬ እና ቃሪያ መርጦ አመራርጦ። ምንም ያስመርጥ ነገር የለም። እውነቱን ከባድ ነገር፣ እኔ የሚያቃጥል ነገር እንደውም በጣም እሷ ምግቧ ነው የሚገርመው ነገር። ብቻ አብራችሁ ነው ከፊት ያስታውቃል። ጠየቀው እንደከም አይ ከደስ ብሎኝ ድምፄን አስመስዩ። እስቲ አንድ ያወራ። አላወራም እንዴ? እያወራሁ እኮ እና እንደዚህ እንደዚህ ነው ማለት ያበዛል። በጣም ለዛ ነው ብትለዋቃ ማለት ሳውራ ስለማስብ ነው ከቸኩ። አይ ሁልጊዜ ነው እንዴ? ቪዲዮ ላይ ምተው ትባላለ። አይ ልክነ ነው ወለ አወራ እና ምን ሆነ ያበዛል። ልክ አይደል? ልክ ነሽ። አይ ቀስ ብዬ ስለማወራ ነው ማለት ህዝብዬ ስለማወራ ነው ማለት አሁን ያለው እንደገኝ እንዳሁኑ ማለት። እሺ ጠይቂ። እኔ አንቺን ላስመስል አልችልም። እንዴት ታስመስላለህ? ምን አይነት ጥያቄ? አረ ጉድ ነው ያው ጉድ ነው። ከኔ ጋር ሆነ የሌላ ሴት መቀመጫ አይተህ ታውቃለህ? ወፍ አይ እንላም ነው። እኔም አይቼ አውቃለሁ ማለት ሰው ነን እና እናያለን። እንደውም አይተሽ አንችልም ነገር እና እንደ አንቺ ምን አሳየ ይችላል። ቂጣ ትልቅ ነው ምናምን የምለው እንደውም ምን ይለኝ ምን ሴት አይደለሽ እንደ ይለኛል። ቢያይም ችግር የለብኝም ማለት ኖርማል ያለ ነገር ስለሆነ ፖይንቱ ስለማይገባኝ እና ደግሞ የቂጣ አይነት ሰው አይደለሁም ጀስ ማለት አትራክት ያደርገኛል። አንቺ ተረጋጋ ታውቂያለሽ። አይ ምን ለወደ ደም ይችላል ታውቂያለሽ ብዬ ነው። ልክ ልክ ነኝ አይደለም? ልክ ነህ መልስ ልክ። ጺም ቢኖረኝ ደስ ይልሻል? አይ ችግር አይደለም ማለት ቢኖርህም ባይኖርህም እሱ ነው። እንደውም ጺም እንዲኖርህ በጣም የሚፈልገው እሱ ነው። እኔ እንደዚህ ጺም እንዲኖርህ እፈልጋለሁ ብዬ ተመኝቼ እራሱ አውርተን አናውቅም እኮ። ደስ ቢኖርህም ኖርማል ነው፣ ባይኖርህም ኖርማል ነው። አለህ ደግሞ እሺ ኮንሰፕቱ አለኝ ግን ያው ጺም አለኝ አይባልም። ሰው ልክ ነሽ አይባልም። ብዙ ጊዜ ነው ስለ በቀን በቀን ማለት ትችላለህ። ስለዚህ የምናወራው ቅድም ራሱ አውርተናል እና እኔ እሱ ነው የሚያወራው የሚያነሳው ራሱ አንቺ ትታነሻለሽ። ስለዚህ ነው አፍቃሪ ሆኜ አይ ጺም አትወድም እሷ ግን የሆነ ስቴጅ ኦፍ ላይፍ ላይ ጺም ያስፈልግ መሰለኝ ያለ ማን እንጃ። ሳይኖሩም ይኖራል። እኔ አላስፈላጊ ነው ብዬ አላስብ ግን ያምራል ብዬ አስባለሁ። ልክ ነሽ። ከሚከተሉት የትኛውን አይደለሁም? ጨቅጫቃ፣ ስሜቴን መቆጣጠር የማልችል አቃጣይ። ኧረ ድገሚልሽ ድገሚ። የትኛው አይደለሁም? የትኛው አይደለሁም? ጨቅጫቃ፣ ስሜቴን መቆጣጠር የማልችል አቃጣይ። የትኛው አይደለሁም ነው የሚለው። ስሜት ግን የትኛው ስሜት? ብዙ አይነት ሳይ ብዙ አይነት ስሜት አለ ብዬ ስሜት የመቆጣጠር ማችል እንደ ንዴት ይመስለኛል። አ ሶ የትኛውም አይደለሁም ነው የሚለው። የትኛው አይደለሁም? ሶስቱም ነሽ። ትጨቃጨቃለች። ምንም ማድረግ አልችልም። ስሜቷን መቆጣጠር አችልም። ዝም ማለታችን ምንም ነገር ካየሽ ትናገር ያለሽ ያሉ። ሶስተኛው ደግሞ ምን ነበር? ሶስተኛው አቃጣይ። በጣም ነው የምታበሳጭ። አውቀሽ አውቀሽ ነው እንዴ? ሰው የተሰማውን መናገር እና ስሜቱን መግለጽ እንደ አቃጣይ ነው የሚቆጠረው? አቃጣይነት ሳይሆን ወንዶች ችግራችሁ እንደሆነ ታውቃለህ። የሚሰማንን ነገር ስንነግራችሁ እንደ ጭቅጭቅ ነው የምትወስዱት። እናንተ የሚሰማችሁን ይዛችሁት ስለምትቆዩ ጭቅጭቅ አይደለም ግን ምንም ሜይ ቢ የኛ አነጋገር የኛ አጠያይቅ እና አመላለስ ጭቅጭቅ ሆናል።
አጠያይቅ። እኔ የምጨቃጨቀው ለምን ታውቃለህ? የምፈልገው መልስ ስለማላገኝ ነው። አብዛኛውም ሴት ይመስለኛል የምፈልገው መልስ ካላገኝ ድረስ ጨቃጨቀል። እንደምን አትጨቃጨቀ የምፈልገው መልስ እስከሰጠ አቃጣይ ያለው ደግሞ ያው ሶስቱም አንድ አይነት ናቸው ለኔ። ስጨቃጨቀው አቃጥለዋለሁ እና ስሜቴ መቆጣጠር አንድ ላይ ነው። ሰው ልክ ነኝ አይደለም? ኮሬክት። እሺ፣ ደስ ያለኝ ተላልፎ መልሶች ነው። ጋላጉድ ነው። ምንድን ነው የበፊት ፍቅረኛሽ ጋር ይላ በእንግድ? እሺ ቀጥል። አይ ቲንክ በበ ይሻላል ጥያቄውን ከማለት። ጥያቄውን ቀጥለው ችግር የለም። የበፊት ፍቅረኛሽ ጋር ደውለሽ ትልቁ ችግሬ ምንድን ነው በይ። መደወል አልፈልግም። ሙሉ ራሱ በይ ብትባል አሁን ምን ያቃጥላል? ዋት በጥፊ ምታኝን። አመሰግናለሁ። እንዴት ወይ ተመካከራችሁ ነው ጥያቄውን ያወጣችሁ? ላውልቅ ጃኬት ልብስ እንዴት እንዲመች ዞር ዞር አድርጊልሽ ቀና በይ። እሺ ኧረ ያምርሽን። ምንድን በጣም አሳዛኝ ሰው ነሽ። ግን እንዴት ነው ኤክስፔክት የምታደርጊው? አታረገው አይባልማ እንዴ? አረ ይህ ያስበላል። ደግሞ እንትን ላይ ደርሰ የሚያቃጥረው ፓርት ይህ ምሱ ብትበላሻል። አስቀኝኝ። ስልክሽንም መጠቀም ትችላለሽ። አስቀኝኝ እስቲልሽ እንዴትም አይቀናም። እስቲ ሞክሪ አትሊስት። ልቀና እችላለሁ? ውይ አይቀናም። አስቀናም ለምን ሞክራለሁ? ስልክ ምን ልሞክር እችላለሁ? መብላት አለብሽ። ባይዘዊ ካላስቀናሽ እንዴትም ላስቀናህ አልችልማ። እንዴት ስልኬን ብጠቀም እንዴትም ላደርገዋል። ስለዚህ አይ አረብድ ልክፈትል። እንደ ስኳር ነው ቤ አረዋጭ ተይ። ተመችቶሽ እንዴ? ከምናውቃቸው ወይም ከማናውቃቸው ሴቶች በጣጥመህ አንድ ሴት ስራ ብትባል ከማን ምን ትወስዳለህ? ማለት ሴት ስራ ብትባል እና አካባት ውሰድ ብትባል ከማን ከማን ትወስዳለህ? ሌላ ሴት? አዎ፣ ከምናውቀው ወይ ከማናውቀው። ሲጀምር ታውቂያለሽ መልሴ ነው። እንዳትበላ። ለምንድን ነው የምትበላው? መልስ እንጂ ለመለስ አልችልም። እንዴት ነው መልስ? አመን ምንም አልፈልግም ማለት ኖ። አይ እኔ ተወኝ፣ እኔ ሚስትህ ነኝ። እኔ እንዳለሁኝ አናዘር ፐርሰን። አናዘር ፐርሰን እና ያቺን ሴት ለመስራት ደግሞ አካላት ከተለያየ ሴት ወይ ከምናውቀው ወይ ከማናውቀው ሰብት ኦንላይን ወይስ ማለት እንግዲህ ለእኔ አንቺ ፐርፌክት ነሽ። ምንም የምሰራበት ችግር የለውም። እኔ እንዳለሁኝ ያለው ያሉ መልክ ቢቢ አይን አፍንጫ ሰላም ማን እንደሆነ ታውቂያለሽ? ሰላም ሮማን ተስፋዬ ተወጃታለች። በጣም ነው የምወዳት። እሺ አቋም ሜቢ እስኪ እኛ ጋር ፍሬያት። እግዚአብሔርን እያሰብኳት ደግሞ ፍሬያት ዋነኛው ፍሬያት። እሺ እሺ ከንፈር ብሩክቲ ልበልሽ? ኧረ ጉድ። ለምን መፍታት እሱ? አይ የምሬን አይደለም ግን አዩ ብሩክቲ ከንፈሯ እንድትጠልቅ ትፈልጋለህ? አይ ያው ከሰራው ማይቀር። እሺ ሌላ ጸባይ? ጸባይ ማንንም አላውቅም። ጸባይ ነው ጠቅጣቃ ጸባይ። ያች ጸባይ ከሱ አልሰራት እሱ እንኳን ይፈቀድልኝ። ጸባይ ማለት ሁሉ ነገር
በቃ ማይንድ ሴት ምናምን አስተሳሰብ ማንም በላይ ላንቺ ሊቀርበኝ የሚችል ሰው ስለሌለ ሰው ልክ ነኝ። መልሻለሁ። ለቤተሰቦቼ ብትናገር ደስ የሚልክ፣ ግን ያልተናገርከው ነገር ምንድን ነው? ለቤተሰቦችሽ ብናገር ደስ የሚለኝ ግን ያልተናገርኩት ነገር ምንድን ነው? መልፋት አስበላሃል። ጥሩ ነገር እኮ ነው። መጥፎ ነገር አላገርም። መጥፎ ነገር ይሁን የምትለው ነገር ካለ በዚህ አጋጣሚ ልል ብችል አሊሻ እንደምታስቧት አይነት ሰው አይደለች። ምክንያቱም ያው እናቃለን እንዴት እንደሚያስቡ ያው ልጃቸው ነሽ እና ምንም ቢሆን አይ ቲንክ የኛ ጋር ችግር አግብተሽ ወር ቤት ሰርተሽ እስክትውጪ የሚገባው ክብር አይሰጥም ማለት ነው። እሱ ነው ዋናው። ፕላስ እንደሚያስቡት አይነት ሰው አለመሆንሽ ማለት እዚህ ለትልቅ ነገር መቆምሽ አያውቁም። በደንብ የተረዱት አይመስለኝም። ኢንቴንሽንሽ ሌላ ነገር ነው ይመስላል። የመውጣት ምናምን የፍሪክ ታይፕ ኦፍ ነገር ለመዝናና ለመፍታታት ነው ይመስላቸው ለእነሱ። እሱን ነገር አልተረዱትም። ምክንያቱም አዘ እንደወሰደ ስራም ሰርተሽ ምንም ሰርተሽ ለአያትሽ ነው ሰፖርት ብታደርግ። እሱ ግን አይ ዶንት ኖው ሰምሃው አልታያቸውም። ሰው እሱን ቢረዱት ትላሉ። በትክክል ተመልሶ እኔ ያልተረዱት ነገር እስኪ እኔ ልነግራቸው የምችለው ግን ያልነገርሻቸው አሁን እሱ እንዳለ ነው ማለት ከቤት በዚህ ልሜ እንትን ማለት መውጣት ምናምን ለብዙ ቤተሰብ ፈንድተን ወይ ለመዝለል ለማምሸት ምናምን ይመስላቸዋል። ግን እንደዛ አይደለም። ትክክለኛው ነገር እነሱ ከዚህ በፊትም ብዙ ሶሻል ሚዲያ ላይም ቴሌቪዥን ፕሮግራም ላይም ብዙ ላይ ብየዋል። ደስተኛ በዚህ መሄድ ፈለግን፣ እነሱ በዚህ ነው የተለያየ መንገዱን እንጂ እኛም ቤተሰቦቻችንም ትልቅ ቦታ ደረጃ ላይ መድረሳችንን ነው እንጂ እየወጡ ማምሸቱን ምናምን ምናምን ብለን አይደለም ከቤት ይወጣል። እነሱ ያሉት መንገድ ስለማይሆን አይሆንም ብለን ስላሰብን የራሳችንን ነገር እስቲ እንፍጠር ደግሞ የሚቀየር ነገር ካለ ብለን እንደዛ አስበን እና የኔም የሱ ቤተሰቦች እሱን ቢያውቁልን በጣም ደስ ይለኛል። ማለት ከቤተሰብ ውስጥ እኮ የሚስማማበት የሚገባው አለ እንደዚህ ነገር፣ ግን ብዙ አብዛኛው የቤተሰብ ክፍል ደግሞ እኚህ ጎርምሰው በቃ ከቤት ወጥቶ አይደል ምናምን እንደዚህ ነው የሚያስቡት። ግን ትክክለኛው ነገር በዚህ አጋጣሚ የምታዩት ከሆነ እንደዚህ አስበን አይደለም። ለጥሩ የሚገርመው ነገር ደግሞ ሰው እንደዚህ ያስባል፣ ግን ላስት ታይም ያመሸንበት ጊዜ ራሱ ከወር በፊት ነው። እሱንም ሮብ ጋር ቀረጻ ምናምን ስናመሽ፣ ምን በነገራችን ላይ የምናመሸው ለስራ ነው። ከተዝናና ስንት ጊዜ ነው? በጣም ቆይቷል። ወተን ከተዝናና እንደዚህ እንደወጣት ከጨፈር ነው እሱ በጣም ብዙ ጊዜ ነው። ግን ቤተሰብ የሚያስበው በቃ እቺን ጭፈራዋን ዳንሷን ፓርት ፈለገን ነው የሚመስለው። ግን ኢትስ ዘ ኦፖዚት እኛ ጋር ደግሞ እስቲ እንግዲህ አይተው ከተረዱን አንድ ነገር እንቀጥላለን። እኔም ጠይቀው እየረሰቡ ጨዋታ ውስጥ እየገባው እኮ ባለፈው አንድ ሳምንት ውስጥ ያሳለፍነው ትልቁ ሮማንቲክ ነገር ምንድን ነው? ባለፈው አንድ ሳምንት ውስጥ ስንጣላም በጣም ያስጠላል፣ ሳንጣላም ደግሞ ደስ ሮማንቲክ ብለን የምንይዘው ቀን የለም። ሁልጊዜ ለኛ ሮማንቲክ ማለት እንደዚህ ለየት አድርገን ያሳለፍነው ነገር የለም። ግን እኔ ቤት አልነበርኩም ይሄን ሰሞን። ሜይ ቢ ስመለስ ከነበሩት ጊዜዎች ከሆነ ስራ በጣም ይጣላል እና ለእኔ ሮማንቲክ ብዬ የማስበው ስራ ቆይቼ ስመጣ እሱ ነበር ሲሰራልኝ ነበረ እና ደስ ብሎ ነበር። ውይ ስራ እንዳንተ የሚጠላ ሰው ነው ይቻላል። ስራ የቤት ስራ አውጣላለሁ። ስራ እኮ የውጭ ስራ አይደለም፣ የቤት የቤት ውስጥ ያው እቃ ማጠብ ምናምን ዋነኛው መክተፍ። እሺ ሰዎች ገና ልጅ ናችሁና ወደፊት ልትለያዩ ትችላላችሁ ይላሉ። አንተ ወደፊት ልንለያይ እንችላለን ብለህ ፈርተህ ታውቃለህ? ማለት ሰው የሚለው ነገር ይመጣል ብለህ አስበህ ታውቃለህ? በመሀል አንዴ እንደዛ ላስብ ይችላል። እውነቱን ለመናገር እንዴት ነው እንደዛ ላስብ የምችለው? የሆነ ስቴት ላይ የሆነሽ
ምንም ነገር መወሰን የሌለብሽ ነገር አለ። አንደኛው ምንድነው? ደስተኛ ሆነሽ በጣም ደስተኛ ሆነሽም በጣም ተናደሽ ምንም አይነት ውሳኔ ማድረግ ልክ አይደለም። ኖርማል ካልሆንሽ ማለት ምክንያቱም አይምሮሽ ነው ያንን ነገር የሚያዝሽ እንጂ የምር ተሰምቶሽ አይደለም። ከኢሞሽንሽ ነው የምትወስኝ ከአይምሮሽ አይደለም። እና ቤቢ ስንናደድ ስንጣለ በባላ ሷማ ሲኖር በቃ ማለት እንደዚህ ተባብለን እንደ ሌላ ነገር በቃ እንደ ኖርማል ሰው በቃ የምንጣላ አይነት ሰዎች ልንወለው ምናምን ብዬ ጨንቃለሁ። ግን እዚህ ዘዴ መጨረሻ ላይ ፒስ መሆናችን አይቀርም። ፕላስ ደግሞ የንዴት ነገር እንደሆነ አውቃለሁ። ከአስር ደቂቃ በኋላ ወደ ራሴ ስመለስ ይህን ነገር ፎርጌት አድርጓሉ። ምንም መስሎ አይታይም። ባልና ሚስት ነን፣ ሳንጣላ ልንኖር አንችልም። ስለዚህ በመሀል አስባለሁ። ግን ስናደድ ብቻ ነው። ያኔ ደግሞ ልክ እንዳልሆንኩ አውቃለሁ። ያን ሰዓት አስብ ይችላል። ልክ ነው። ማንም ሰው ያስበዋል ሲጀመር አንቺ ብዬ አስባለሁ። እኔም አስበዋለሁ። ስንጣ አንዳንድ ጊዜ የእኛ ችግር ምንድን ነው መሰላችሁ? ሪሌሽንሽፕ ውስጥ እስካላችሁ ድረስ በቃ ግዴታ ደስተኛ ሆናችሁ ሁልጊዜ መኖር አለባችሁ ብሎ ብዙ ሰው ያስባል። ግን አንዳንድ ጊዜ መሰለቻቸትም ሊኖር ይችላል፣ ትደባበር ትችላለህ ምናምን እና ዋናው እሱ ነው፣ ጥንካሬ ማሳየቱ ነው፣ ፍቅር እሱን ማለፉ ነው። ሰው ልጅ ሽና ሁሌ በቃ ይልቅ ፎር ዘ ሬስት ኦፍ ማይ ላይፍ ነው እንዲማረግ ሆና ብለን ኦር ብለሽ ልታስብ ይቻለች። ግን መጨረሻ ላይ ይህንን ነገሮች ማለፍ ነው ፈተና ማለት አይደል? ፍቅርም የሚለካው በዛ ነው ብዬ አስባለሁ። እንደዚህ አይነት ነገሮችን ጠንከር ብለህ ስታልፍ ይሄ ነገር ቀጣይነት አለው ብለሽ ለራስህ ታስባላችሁ እና እንደዛ ነው እላለሁ። እሺ፣ አታስቢ፣ ቀጥሽ። በጣም እየረሳሁ ነው። ለእኔና ለአንቺ ኬሚስትሪ ሚስጥሩ ምንድን ነው? አሁን ያለው ነገር ብንጣላም ብንሰለቻችም ጀስት ለሆነች ለአንድ ቀን ወይ ለአንድ ሰዓት ነው። ቴምፖራሪ ነገር ይጠፋል። ዞረን ዞረን አብረን ስለሆነ ብዙ ሰው ተናዶ ምናምን ሲወስን መጨረሻ ላይ ቆጭዋል። ያው ቅድም እንዳለው በኢሞሽን ከአይምሮ ሳይሆን ከልብ ሆነሽ ምትወስኝ ነገር ነው ይባል። ማለት ኮሚኒኬሽን በአጭር ንግግር ማለት ነው። ቃል ነበርሽ ግን ኮሚኒኬሽን ማለት አስተካከልሽ። እሺ፣ ይህንን ባልጠይቅ ሳልጠይቅ ቃሪያ ብላ እሺ ጠይቂ። ባረግዝ ምን ታደርጋለህ? ምን እናደርጋለን? አብሮ ያው እናውቀዋለን መልስ አናውቀውም። ምር ከብዶ አይ ኖ ያ ነገር ሊፈጠር እንደማይችል ግን አይታወቅም እና ይፈጠር ግን ለማንገሉ አቃለ ተሳስተሃል ብላ እንዴት? በዚህ እድሜ ልጅ መቼስ የማንችለው ነገር ነው። እሱ ልክ ነው። ብዙ ጊዜ ማውረታ ነው አለ ይህን ነገር ማለት ሰው ጠይቆንም የልጅ ሀሳብ አላችሁ ብዙ ጊዜ ተብለንም ሀሳብ እኮ ግን ግዴታ ከሆነ ደግሞ ኖ አይ ካሜራ ምናምን ስለሆነ ሳይሆን እውነቱን ተይ ብቻ በትክክል አመጡ ባይኑ ልታስበይ ነው። ኦፍኮርስ አረ ተይ አይም ሶሪ ጨካኝ ነሽ ግን ያ ትንሽ አታብዛ ዋጠጣ ይሄን ብት በላይ ይሻላል። ዋጥ ዋጠኝ እንደ ይህን ይመስላል። እንግዲህ ቃረ ቃል ሳታውጪ ፍቅርሽን ግለጪልኝ።
ይላል። የሪም ጥያቄ እንደዛ መሰለኝ። ቃል ሳታውጪ ቃል ካልወጡ ደርጋለ ሳምሽቲ። እሺ እሺ ለከሽ ምንም ላረጋ አልችልም። ቃል ሳላውጣ እሺ። ድንግልናህን ያጣኸው መቼ ነው? አይ ቀላል ነው። ድንግልና ማለት ይችላል ነበር። አይ ምን አይነት ነገር ነው? ለእኔ መች ነበረ? ከዋሻ ትበላለህ ትዝ ስለሚለኝ። ስለዚህ እውነቱን ተናገር። እኔ ትዝም ሀይል አይችልም። ነግረኸኛል እኮ። እንዴት አረሽም? እንደምንድን ረሳሁ? የእኔን ትረሳዋለህ? አረ ትዝ አይለኝም። እኔ ትዝ ይለኛል። እንግዲህ አይ ሴቶች በጣም ነው የሚገርሙት እኮ። ግን ለማንኛውም ጥያቄው ምንድን ነው? ሰው ተናገረ። ድንግልናን ያጣ መቼ ነው? ድንግልና መቼ ነው እኮ ነው የተባልከው እኮ። የምር ልትበላል እና ምን ማለት ነው? እሺ ዝም ብለህ ከምትበላ መልስ። ከባድ ነገር እና እንዴ በ1980 ኖ እድሜህን እድሜ አዎ ዶክተር እስቲ ረስላ ጉርስ ማለት ስንተኛ ክፍል ነው መሰለሽ? ይቅርታ ግን አይ ቲንክ 7 ወርስ። ምን አድርገሽ ይላል እንዴ? 7 አመት ላይ ነው ሰባተኛ? አይ ምን አቻኮለ? አቀልኝ ነው አቀልኝ። አይ ምን አቻኮለ? ከዛ በፊትም አረ ጉድ በልበል። አይ አይደለም ግን ያው ሰባተኛ ክፍል ማለት ስንተኛ ስንት አመት ይመስላል? ያው ማቹርድ ነኝ በሚለው እና ታዲያሽ። አይ ምን ላድርግሽ፣ እኔ ፈልጌው አይደለም ተገድቼ ነው። አይ ሰባተኛ ክፍል እያሉ እድሜ ሰው 14 አይመስለኝም ግን ያው 14 መሰለኝ። ጀጅ እንዳታረጊ ብቻ። አረ ወንድ ነህ ማንም ጀጅ አያረግም። አይ ያው ቢሆን በጣም ከባድ ጥያቄ ነው ግን። እሺ ከጓደኞቼ መርጠሽ አግቢ ብትባይ ማንን ልታገቢያለሽ? የምርህ ነው እንደዚህ አይነት ጥያቄ ወይስ አልችልም የምመልስ? እንጀራ ቅጣት አይደለም። ለሳሌ መልሼ ላሳምረው ብል ከባድ ነው። ስለዚህ መልሼ ላሳምረው። ልታሳምር ያች ስድብ እኮ ነው ይዘ ተመቸሽ? አሳዛኝ ነው ግን ጓደኞች። ኦኬ እኔ አንድ ላይ አይደለ የበላሁት? እንትን አንድ ላይ ትበላለህ? ኧረ በእናትህ የለብህ እንዴ! እኔ በልቼ የመርሽን ነው አልችልም። ተራ የመርሽን አልችልም። የመርሽን ነው ለመጨረሻ ጊዜ ሴክስ ያደርግ ነው መቼ? ኧረ ጉድ ነው። እንዳዘጋጅ ከበላሽ መመለስ ይችላል ነበር። ያበጠው ፈነዳ ያበጠው ፈነዳ። እሺ ከበላ ይሄንም ይሄንም አድርግ። ተመለስክ ማለት ተመለስክ፣ ማንም አይጎዳ። ያኔ በጥፊ በላ ሲባል ግን ትልቅ ስህተት ነው የሰራው መብላት። አሁን ብታረጉት በቃ እንዴት ያለ ኮንተንት እንደሚ እና ሁለቱንም ነው። አዎ እኔ ሁለቱንም እስከበላ ራስ ሁለቱንም መብላት። እኔ እኮ ሰክሽ ነው አንቺ ነው የሳሳችሁ። እንዴ ምን አገባኝ? የምር እንዴ? ምን ማለት እስቲ ሀሳብሽ ኖ። አይ ሀሳቤ ስለ እንትን ስለምትጣለው ነው ማለት ነው እንጂ ማልመለስ ካልፈልግ መብት ነው። ኧረ ጉድ ነው። እዚህ በላይ ይሻላል። አ
ሌላ ላንድ ቢመጣም ደስ ይለኛል። ከምን ሲል አስቀምጠል? በቃ በቃ በጣም እያዘንኩ ነው። አያቃጥል ነው ብቻ ግን ያው እኛም አዲስ ዩቲዩብ ቻናል ከፍተላ ዘሩ ቢስ ሚል ኦልሬዲ ደግሞ የአራዳ ልጅ ኢንተርቴንመንት ላይ እየሰራ ነው። ብቻ ከታች ዲስክሪፕሽን ላይ ይቀመጥላችኋል። ሰፖርት ማድረግ ለምፈልጉ እንደወደዳችሁት ተስፋ እናደርጋለን። ዋናው እሱን ሶሪ በጣም ሰፖርት ብታደረጉን ደስ ይለናል። በዚህ አጋጣሚ ገብታችሁ አረጉድ ያስኩላል።